ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታዮች እንደምናላችሁ፣ ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው ስራ እናንተ ጋር? እኔ ጋር እንግዲህ ያው እየሄደልን ነው፣ ጥሩ እየሄደልን ነው፣ እየበረታን ነው። እንግዲህ ረመዳን ስድስተኛው ቀን ላይ እንገኛለን። ተሳሳትኩ ወይ አልተሳሳትኩም? እና ማለት ነው በጣም አሪፍ ነው፣ በርቱ። እና እኔም አሁን እንግዲህ ፏ ብዬ ምናምን ሪላክስ ምናምን ክፍሌ ውስጥ ያው እንቅልፍ የለኝም በእርግጥ። እና ትንሽ ክፍሌ ውስጥ ዘና ፈታ ካልኩ በኋላ አሁን ወደ ስራ ልገባ ነው ማለት ነው። ስራ ያስከብራል፣ እንደነገርኳችሁ ስራ ያስከብራል። ስራ ስትሰሩ ትወደዳላችሁ፣ ትከበራላችሁ። እኔ ጋር ስራ በደንብ ነው ያለው እኔ ጋር ማለት ነው። እና ስራ ስገባ ብዙ ጊዜ ያው ምናልባት ብዙዎቻችሁ በቲክቶክ ተከታተሉኝ ከሆነ ሽቶ እንደምወድ ብዙ ጊዜ እናገራለሁ በቲክቶክ ማለት ነው። ብዙ ጊዜ አሁን ባለሀብት ከሚባለው ከመንሱር ጋር ያመሳስለኛል ሽቶ መውደዴ ማለት ነው። እና በጣም ሽቶ ወዳለው ስራ ስገባ ሁሌም እንግዲህ ለጽዳት ነው የሚሄደው። መሰላል ላይ ልንጠለጠል ነው የሚሄደው፣ ላጸዳ ነው የሚሄደው፣ ልጠርግ ነው የሚሄደው። ግን ሽቶ ሳልቀባ አልሄድም፣ ሽቶ ሳልቀባ አልሄድም። እና ዋናው ነገር ልነግራቸው የመጣሁት ሽቶ እንደምወድና ማንኛውም ሴት ሽቶ ስጦታ ስትሰጡኝ ሽቶ ስጡኝ። እንዴት ደስ ይላል! የተቀባሁት ሽቶ በጣም ደስ ይላል። እና ብዙ ጊዜ ስጦታ ነው ይመጣልኝ፣ በሚገርማችሁ ሁኔታ ማለት ነው ስጦታ ነው ይመጣልኝ። እና የምወዳቸው ሽቶዎች ናቸው እነዚህ። እየቆጠብኩ ነው የምቀባው። በጣም በውድ የሚገዙ ናቸው። እና ስራ ስትወዱ ትከበራላችሁ። እንደዚህ አይነት ለሚወዳችሁ አሰሪዎቻችሁ፣ አለቆቻችሁ እንደዚህ አይነት በውድ ነገር እየገዙ ይሰጧችኋል። እና ይሄ ከዚህ በፊት የተገዛልኝ ሽቶ ነው ማለት ነው። እና ምን ጊዜም ሽቶ ወደ ስራ ሲሄድ ሽቶ ሳልቀባ አልሄድም። እንደነገርኳችሁ ሸቃሊት ነኝ፣ የመዳም ቅመም ነኝ። እና ወደ ስራ ሲሄድ ሽቶ ሳልቀባ ከክፍሌ አልወጣም። እና ይህንን ልላችሁ ነው። የሚሰጡኝን አሰሪዎቼ፣ አለቆቼ በጣም በእናንተ ስም አድርጌ አመሰግናለሁ። ወደፊት ደግሞ ወደፊት እግዚአብሔር ፈቅዶ ዩቱብ ከከፈለኝ የመጀመሪያ ክፍያዬ ሽቶ ነው የምገዛበት፣ ሽቶ ነው የምገዛበት። ሰምታችኋል ሁላችሁም። እና ለሽቶ ያለኝ ፍቅር ሽቶ የሚጠላ ሰው ያለ አይመስለኝም፣ አላቅም። በእኔ እይታ ሽቶ የሚጠላ ሰው ያለ አይመስለኝም። እና ብዙ ጊዜ ሽቶ የሚሰጠኝን ሰው በቃ በጣም አጥብቄ ነው በቃ የምወደው ማለት ነው። በጣም ሽቶ ስለምወደው ማለት ነው። እና ሽቶ በጣም ደስ ይለኛል። የሰው ልጅ ጥሩ ጠረን ሲኖረው የሆነ መቼም አይጠላም እንደምታውቁት። እኔም ወደ ስራዬ ሲሄድ ቆንጆ ሽቶ ተቀብቼ ቆንጆ ጠረን በቃ ውስጤ ደስ ይለዋል። ሽቶ ስቀባ ለምን እንደሆነ አላውቅም። ሽቶ ስቀባ ጥሩ የሆነ ቀኔ ብሩህ ነው የሚሆንልኝ ሽቶ ተቀብቼ ሲሄድ። እና ሽቶ ወዳለሁ። እናንተም እዚህ ውስጥ እኔ የምትወዱኝ ካላችሁ ስጦታ ለመስጠት ብትፈልጉ ለእኔ ሽቶ ስጡኝ። እኔ ሽቶ በጣም ወዳለሁ እውነት ለመናገር። አሁን እቺ ገና ተቀምሳለች፣ ግን በደንብ አልተጠቀምኩትም። እየተጠቀምኩት ያለሁት ግን እችኛዋን ነው። ክዳኗ የት ሄደች? እና ማለት ነው ክዳኗን የት እንደጣልኩት አላውቅም። ወደዚህ ነበረች። እና ማለት ነው ይቺ ሽቶ ያው በውድ ነው የምትገዛው። በእርግጥ እኔ አልገዛሁትም። አለቃዬ ናት የሰጠችኝ ማለት ነው። እና ስትወደዱ በስራ ጎበዝ ስትሆኑ ስጦታ ምናምን ይመጣል። ስጦታ ምናምን ይመጣል። የእውነቴን ነው የምላችሁ። ስራ ውደዱ፣ ስራችሁን አክብሩ። ከዛ በመቀጠል ደግሞ ስራ ስትወዱ እንደዚህ አይነት በውድ ስጦታ ይመጣላችኋል። እኔ እንጃ፣ እግዚአብሔር ይመስገን በጣም የሰው መውደድ አለኝ። እዚህ ቦታ ከሰዎች ጋር ያገናኘኝ፣ ከሰዎች ጋር ያስተዋውቀኝ ስራ ነው። ከስራ ነው ከሀገር የወጣሁት እና በዚህ በስራዬ ምክንያት ደግሞ ስራ ስለማከብር ሰዎች ያከብሩኛል። ስራዬን ስለምወድ ሰዎች ይወዱኛል። ሰዎች ሲወዱኝ ደግሞ እንደዚህ አይነት በውድ ስጦታ ያመጡልኛል ማለት ነው።
እና ሄለላችሁ ነው ጓደኞቼ፣ ቆንጆ ቀን ይሁንላችሁ። እንደኔ ጠግራራ ስትሄዱ ሽቶ ተቀብታችሁ ሂዱ። ሽቶ የውስጣችሁ ደስታ ይጨምራል። ብሩህ ቀናችሁ ብሩህ ይሆናል። ቆንጆ የስራ ቀን ይሆንላችኋል። ቆንጆ አስተሳሰባችሁ፣ ቆንጆ ጠረን ያለው አስተሳሰብ ይሆናል። ማርያምን እውነቴን ነው የምላችሁ። እና ሽቶ ተቀቡ፣ ሽቶ ውደዱ። ከዚህ ባሻገር ደግሞ ስራችሁን ውደዱ፣ ስራችሁን ውደዱ። ስራ ስትወዱ፣ ስራችሁን ስታከብሩ በዙሪያችሁ ያሉ ሰዎች ያከብሯችኋል። በዙሪያችሁ ያሉ ሰዎች ያከብሯችኋል፣ ይወዷችኋል። በእናንተን በሚገልጽ ደግሞ እናንተን በሚገልጽላቸው አገላለጽ በውድ ሽቶ አምጥተው በውድ ስጦታ ይሰጧቸዋል ማለት ነው። ስለዚህ እኔም ሁሌ ሽቶ ክፍሌ ውስጥ፣ እቤቴ ውስጥ፣ ሻንጣዬ ውስጥ ሽቶ አይጠፋም። እኔም እገዛለሁ፣ ሰዎችም ስጦታ ይሰጡኛል ማለት ነው። ስለዚህ ሽቶ ተቀቡ። እንደኔ ስራ ስትገቡ ሽቶ ውደዱ፣ ስራችሁንም ውደዱ። ስራችሁን ስትወዱ ሰዎች ይወዷቸዋል። ሰዎች ሲወዷችሁ እንደዚ አይነት በውድ ስጦታ ይሰጣቸዋል ማለት ነው። መልካም ቀን ይሁንላችሁ። ቻናሌን ሰብስክራይብ አድርጉ። ዛሬ ስለ ሽቶ ለምን ስለ ሽቶ እንዴት እንደምወድ እና ስለ ስራዬም ስለ ሽቶዬም ለምን ስራ አሁን ስራ ልገባ ነው። በነገራችሁ ላይ ስራ የስራ ልብሴን ለብሼ ነው ገጭ ያልኩላችሁ ማለት ነው። ስራ ከመግባቴ በፊት እስቲ ትንሽ ላውራቸው። ስለዚህ ሽቶን ቅብት እንደዚህ ሳረግ ትዝ አላችሁኝ፣ ለምን ለጓደኞች ሽቶ እንደምወድ ለምን አልነግራቸውም ብዬ ነው። ሽቶ ውደዱ። ሽቶ ጥሩ ነገር ነው። ሽቶ የውስጣችሁን ስሜት ቆንጆ ያደርግላችኋል። ቀናችሁ ብሩህ ይሆናል። ቆንጆ የስራ ቀን ይሆንላችኋል። አይምሯችሁ ጽድት ያለና ጥሩ ጠረን ያለው ይሆናል። ሽቶ ውደዱ፣ ስራችሁንም ውደዱ። እኔ ስራዬን ወዳለሁ፣ ሽቶም ወዳለሁ። ስራዬን ስወድ ሰዎች ይወዱኛል። ሰዎች ሲወዱኝ እንደዚህ በውድ ስጦታ ይሰጡኛል። ስለዚህ ስራችሁን ውደዱ፣ ሽቶም ውደዱ። እኔ ባይ ዘ ወይ ስለ ሽቶ ልነግራችሁ ነው የመጣሁት። ስለ ስራ ሳይሆን የተያያዘ ነገር ስለሆነ ነው። እኔ እነዚህ ሽቶዎች የሚሰጡኝ በስራ ያወቅኳቸው ናቸው። በስራ ቦታ ያወቅኳቸው ናቸው። በስራ ምክንያት ከሀገር የመጣው የተዋወቅኳቸው ሰዎች እንደዚህ አይነት ውድ ውድ ስጦታ ይሰጡኛል። ለምን? ውድ ስለሆንኩ፣ ስራዬን ስለምወድ። በስራ ነው ያወቅኳቸው። ስራዬን የምወድ ሰው ሆነው አገኙኝ። ስራዬን የማከብር ሰው ሆነው አገኙኝ። እኔን እንደሚገልጽላቸው ይገልጽላቸዋል ብለው በሚያስቡት በውድ ሽቶ እየገዙ ስጦታ ይሰጡኛል ማለት ነው። ስለዚህ በስራ ምክንያት ከሀገራችን ወጥተናል። በስራ ምክንያት ሰዎች እንተዋወቃለን። ስራ አክባሪ ስንሆን ደግሞ ሰዎች ስራ ያከብሩናል። ስራችን ስንወድ ሰዎች ይወዱናል፣ ውድ ስጦታም ይሰጠናል። ይሄ ነው መልእክቴ። ሰላም ቀን ይሁንላችሁ። እወዳችኋለሁ። ቻናሌን ሰብስክራይብ አድርጉ። አይከፈልበትም። አይታችሁ አትለፉኝ። ፕሊስ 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 ፕሊስ። በቃ አሁን ሽቶዬን ተቀብቼ ወደ ስራ ልሄድ ነው። መልካም ቀን ይሁንላችሁ። ደስ ሲል ቻው። ቻናሌን ሰብስክራይብ፣ ሼር፣ ኮሜንት አርጉልኝ። ቻው።